ም ጠቅላይ ሚኒስትር ዶክተር አብይ አህመድ እምነት ተከታዮች የትንሣኤን በዓል አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል ከመነሳት የበለጠ ታላቅ ነገር የለምና ትንሣኤ ታላቅ በዓል ነው በዓሉ ኢየሱስ ክርስቶስ ሞትና መቃብር ድል አድርጎ መገነዝ ፍቱልኝ መቃብር ክፈቱልኝ ሳይል መነሳቱን የምናበስርበትና የምናስብበት በዓል ነው ከአይምሮ በላይ የሆነው ስራ እጹብ ድንቅ ከመነሳትን በላይ ክብር የለምና ከመውት አጠገብ ህይወት ከመቃብር አጠገብ ትንሣኤ መኖሩን የምናስብበት በአእምሯችንም ሰሌዳ የምናትምበት በዓል ነው ትንሣኤ በግርግር ውስጥ በስሜትና በነውጥ ውስጥ ያለ ሰው አርቆ ለማይተስኖት እንጂ ትንሣኤ የሚጀምረው ከአርብ ነው አርብ ዕለት ብዙ ሰው የሚያዩ የሕዝቡን ጩኸት ነው የክርስቶስን መሰቀል ነው የፀሐይን መጨለምና የጨረቃን ደም መልበስ ነው የከዋክብትን መርገፍ ነው የትንሣኤ ታሪክ ማየት የሚችሉ ጥቂቶች ግን የመጋረጃውን መቀደድ የአለቶችን መሰንጠቅ የመቃብሮችን መከፈት የሙታንን መነሳት አርብ ለት ያያሉ በአርብ ጨለማ ውስጥ የትንሣኤን ብርሃን ከተሻረችው ሰንበት ጀርባ ይማትራሉ በታምራት በደምና በጩኸት ከታረሰው የአርብ ሰማይ አልፎ ቀቢጸ ከተጣባው የቅዳሜ ጀበር የተስፈኛው ብርቱ ልብ እሁድ ሌሊት ላይ የሚገለጠውን ትንሣኤ ያያል ኢትዮጵያችንም እንዲሁ ናት የተሸነፈችና የደከመች የተሰቀለችና የሞተች ያለቀለትና ያከተመላት በሚመስልበት ጊዜ ውስጥ ትንሣኤዋ ከሩቅ ይታያል በዛሬው ማይበል የማይወሰዱና በአይሁድ የሐሰት ወሬ የማይናዱ የማይቀር ትንሣኤዋን ያዩታል አየሩን ክፉ ወሬ ቢሞላውም ከሙታን የተነሱት ግን ወደ ከተሞች ገብተው መልካሙን ወሬ ያወራሉ ልጆቿ የተከፋፈሉ ሆነው አርብን ያሳልፉታል እንደ ዮሐንስ ያሉት ጸንተው እንደ ጴጥሮስ ያሉት ተጠራጥረው እንደ ይሁዳ ያሉት ክደው ይጠፋሉ የተጠራጠሩት ያምናሉ ያመኑት ይጸናሉ የፈሩትም ይደፍራሉ እንደገናም ተመልሰው ላይበተኑ አንድ ይሆናሉ በለተትን ሳይ ሁሉም ይደመራሉ እኛ የሞት መልእክተኞች አይደለንም የህይወት አብሳሪዎች እንጂ እኛ የመቃብር ጠባቂዎች አይደለንም የትንሣኤ መልእክተኞች እንጂ እኛ የጨለማ አበጋዞች አይደለንም የብርሃን መልእክተኞች እንጂ እኛ ከጨለመች ፀሐይና ደም ከለበሰች ጨረቃ ይልቅ የተተረተረውን መጋረጃ የተከፈቱትን መቃብሮች የተነሱንትን ሙታን የተናወጡትን ተራሮች እናያለን እኛ ከመማት በኋላ ፋሲካ ከመከራም በኋላ ደስታ መኖሩን እናምናለን በእርሱ እንጋደላለን የትናንቱን ዛሬን ዘግተን የነገውን ዛሬ እንጀምራለን ይቺ ኢትዮጵያ ናት አርብን አሳልፋ ቅዳሜ ድል ነስታ እንደገና የምትነሳ እንደገና የምታሸንፍ በማለት መልካምኞታቸውን ገልጸዋል